لمن يميلو نجر بتأم سلك أنا كناي نو إنجي لصوفيا شباباو شيفان لارج لا ترى له يمتعود أنا يعني بالله فوسامنت كم سكلين لياسهاي مكرر الرب بس أكن نا نتوب ماستالنو بكا أنا يلين قراشو يبقى أكن ناس وش مسمو كونه النقراشو الله كمل كذا إيه وركنا يكوتي ما جيت أنقان ورك أسرة شنو مارو بمفلكو ديزاين ورك بيتي جي بياسا إن سرولين بيجي نو مارو دالكو أشونا وصوفي كذب فيت متفاتة تفلك إيتوبيا كو هارا ساعات مياورا لاتوين بكن سوسي لايف ميجا بالاتنا دل متفلكو بيانس لا مارا حزب تبقى هونو رميوني جرسونا باتين بيانس أتاكا بروتو بتام أزنوني دولي بتام كوتات ميديا وش إن أنت بس بزنت إن تتألو يا درجالو بتشاسي هون إجاس درجوم نو بتش أباج سيجمر يتبقى من قصبال السلطانات إن تزينت ترانا كراكم بونا غروس أي قبو صوفيا شباب باو ونت ليش تبقى من قصبال السلطانات إن تزيد هذا درجالش وي إندو بزونا غير ياس بالين يا لا تشوف نجار لبال السلطانوش سيتوتشن تاكر بالج بلا تشوف سلام أنا استلين بمن العالم تجنيو يهالي تاند بس سبوق من اللاتشو هالي تاند عرف نتوب تجمرال بلاي من جشانين كأدي سبابة إثيوبيا كبراتنا كبران إثيوبيا نيرتراويان إثيوبيا وانا كتما أدي سبابة سلامنات نيرتراوا وانا كتما أسمرام في سوم سلامنات كبراتنا كبران زاري هو لترسا قد داوش لي ما تكورف اللي قالو يمجمرا ورسا قد دايمي هونو بزماريت صوفيا شباباو زوريا لها تنتنال هو لتنيا ودقمو بني زوريا سمونينيا قد داي يجلاتشو كارباللو أبراتشو نيندمتون تسفادر قالو بدقامي بلاي منغشانين كأدي سبابا إثيوبيا هالي تا آنج آرات نتقب تجمرال بزونا غر ياسبالين يالاتشوث نغر لبالا سلطانوش سيتوچن تاكر بالج بلاتشوال بيانس لا مارا حزب تبقى هونو رميوني جرسونا باتين بيانس أتاكا بروتو بتام أزنوني دول اللي بتام كبراتنا كبران انجدي سمونون زي هاجر يماي بال نغر إلا زي هاجر يساولج كبور مهونو يماي تاوك ابت هونيتا يتفتر يمتانو حقوان من ناقرو مهون يلبث نغر يهونال يماي هون نغر اي هون كمن ناقرو دوهالا انلم እንግዲህ ዘማሪት ሶፊያ ሽባባው ኢትዮጵያ ውስጥ በወንጌላውያን አማኞች ዘንድ በጣም መተታወቅ ነች በወንጌላውያን አማኞች ብቻ ሳይሆን ኢትዮጵያ ህዝብ የሚያቃት ልጅ ነች ምንም ማድበስበስ አያስፈልገው ልጅቷ የዘማሪ ነች ግን ሁሉም ኢትዮጵያዊ ያቃታል ሙስሊሙም ክርስቲያኑም አብዛኛው ኢትዮጵያዊ የሚያቃት ልጅ ነች እና እዚች ልጅ ላይ በርካታ የሆኑ ትችቶች ይቀርቡባት ነበር ሰሞኑ ይቺ ልጅ ዘማሪ ነች ከዚህ በፊት እንደውም ባለቤቷ እጅግ ታዋቂ ግለሰብ ነው ዶክተር ወዳጄነ ማህረነን ታውቁታላችሁ ከሷ በላይ ባለቤቷ ዶክተር ወዳጄነ በጣም ይታወቃል እዚህ ሀገር ላይ በጣም ይታወቅ ንቁ የሆነ ሰው ነው ዶክተር ወዳጄነ እና እንግዲህ ዶክተር ወዳጄነ ሶፊ ሁለቱ በትዳር ዓለም አብረው ነበሩ ከዛ በኋላ ተለያይተው የራሳቸው ኑሮ መኖር ጀምረዋል ይሄ ደግሞ በዓለም ላይ ያለ ነገር ነው ሰዎች ይጣላሉ አብረው ይኖራሉ ብዙ ትርምሶች ይፈጠራሉ በትዳር መሃል ስለዚህ እነዚህ ሰዎች ወዳጄነን በራሱ መንገድ እየሄደ ነው ሶፊን በራሱ መንገድ እየሄደች ነው ዛሬ ማለትም ፈልገው ስለ ሶፊ ነው ሶፊያ ዘማሪ ነች ኢትዮጵያ ውስጥ ዘማሪ ብቻ ሳይሆን እንትን ተወዳለች ሶፊ ምንድነው ስክሪን ተወዳለች በቃ ካሜራም ተወድ አይነት እህት ነች እና ከመድረክ ላይ መጥፋት አትፈልግም በመዝሙሮቿም በሶሻል ሚዲያው ላይ ይራሷን ሐሳብ መግለጽ የምትፈልግ ልጅ ነች እና እዚች ልጅ ላይ ሰሞኑን የተሰነዘሩ ያሉ ሰይጣናዊ ሐሳቦች ትንሽ እንትስላሉኝ ነው በቃ ለምን የሚለው ነገር በጣም ስለከነከነኝ ነው እንጂ ለሶፊያ ሽባባው ሽፋን ላረግላት አይደለም የመጣውት ለሷ ሽፋን ለማድረግ አይደለም በነገራችን ላይ ሶፊያ ሽባባው በጣም የምናከብራት የውድ እህታችን የጅጋያው ሽባባው እህት ነች ጅጋያው ሽባባውን ማንንም ኢትዮጵያዊ ያቃታል ኤርትራውያንም ታቋታላችሁ ጅጋያው ሽባባው በጣም ታዋቂ ነች ለኢትዮጵያ ብዙ ነገር የዘፈነች እህታችን ነች ከዛም ባሻገር ቤተሰቦቿም አባታቸውም ቢሆኑ
በጎጃም ክፍለ ሀገር በጣም ታዋቂ ሰው ናቸው። ለኢትዮጵያ ብዙ የደከሙ ሰው ናቸው አቶ ሽባባው ማለት ነው። እና ሶፊ ላይ ብዙ ነገሮች ተብለዋል፣ ግን ይሄኛው ነገር ትንሽ በጣም ስላናደደኝ ልከላከልላት ብዬ አይደለም። እሷ በቤተሰብም ባክግራውንዳቸው ንጹህ ነው፣ የሚታወቅ ነገር ነው፣ ምንም እንትን የለውም። እኔ ሶፊን በስልክ የተወሰነ ጊዜ አናግሬያታለሁ ከዚህ በፊት አምና ካቻ ምናምን። አሁን አልደወልኩላትም፣ ይህን ፕሮግራም ስራ ልደውልላትም አልፈልግም። እንዳልኳችሁ ነው፣ ሶፊ ከህዝብ ፊት መጥፋት አትፈልግም። ሀሳቧ ጠንካራም ይሁን ጠንካራም አይሁን ይዛ ትመጣለች። ፌስቡክ ላይ ትመጣለች፣ ዩቲዩብ ላይ ትመጣለች፣ ቲክቶክ ላይ ትመጣለች። የምትናገራቸው ነገሮች ብዙም እንትን ያለባቸው አይደሉም፣ ጉዳት ሀገር የሚጎዱ ነገሮች አይደሉም። ሀገርን የሚጎዱ አይደሉም፣ ግለሰቦችንም የሚጎዱ ነገሮች አይደሉም። በጣም እርግጠኛ ሆኜ መናገር እንፈልገው ሰው ነች። በራሷ መንገድ ልትሳሳት ትችላለች። አሁን ምንድነው የተባለች ያለችው ይች ልጅ ለመንግስት ባለስልጣናት ሴቶች ታቀርባለች፣ ልጃገረዶች እየመለመለች ታቀርባለች ተብሎ ቀርቦባት በጣም ተማራ ስታወራ ሰማዋት። እሱን እንኳን አባቴን አታከብሩትም። እኔንስ እንደው በፕሮቴስታንትነት የጠልታችሁን የፈለጋችሁትን ነገር ለጥፉብኝ እንደፈለጋችሁ። ቤተሰቦችን አታከብሩም? ቢያንስ ወርቃችን ናት እንቋችን ናት የምትሏትን እህቴን እንኳን አታከብሩም? ቢያንስ ይሄ ምንድን ነው ካላችሁ፣ ሶፊያ ሽባባው እውነት ለኢትዮጵያ መንግስት ባለስልጣናት እንደዚህ ታደርጋለች ወይ? ሁለተኛው ደግሞ የኢትዮጵያ መንግስት ባለስልጣናት እነማን ናቸው ይሄን ነገር አድርጌ የሚሏት ብሎ የሚጠይቅ ሰው እንዴት እዚህ ሀገር ይጠፋል? የሚነገረውን ነገር ሁሉ ሰው እንዴት ይቀበላል? ከዛም ባሻገር የሌለ ነገር ሰው ላይ እንዴት ተፈጥሮ ይነገራል? ሶፊያ ሽባባው እንደዚህ አይነት ነገሮች እንደዚህ አይነት ነገሮችን እየመለመለች ለኢትዮጵያ መንግስት ባለስልጣናቶች የምታቀርብ ከሆነ እኔ ባገኛት ራሱ ማለት ነው ሶፊያን ከመቃወም ወደኋላ አልልም። ምክንያቱም እንዴት እንደዚህ ታደርጊያለሽ እላታለሁ። በዛው ልክ ደግሞ እነዚህ የጻፉ ሰዎች ይህን አድርጋ ከሆነ ለእኛ በማስረጃ ነበር ማሳየት የነበረባቸው። ሐሰት ነው በቃ። እዚህ ሀገር ልንገራችሁ፣ ምንም ጥሩ ነገር አድርጉ፣ በምትኖሩበት ሰፈር ላይ ሰፈሩ አስፓልት በአስፓልት መንገዱን አስቀይሩት። የሽንት ቤት መቀመጫዎቻቸውን ለእያንዳንዳንዱ ሰው በወርቅና በመዳብ አድርጉለት። አትመሰገኑ በቃ። ለምን ታየ? በቃ ይቅናት ዛር አለ። ለምን እኛ ብቻ አንታይም? ለምን አዲስ ሰው ይመጣል የሚባል ነገር አለ። ስለዚህ ሶፊ ላይ እኔ ያየሁባት ነገር ምንም የለም። እና ከባክግራውንዷን ብናይ እንኳን ይቺ ልጅ በአባቷም በእናቷም በእህቶቿም በአጠቃላይ ነገሯ ለኢትዮጵያ መልካም ነገር ሲያበረክቱ የነበሩ ሰዎች ናቸው። ብዙ በኮተት ነገር የሚታሙ አይደሉም። ስለዚህ ሶፊ ላይ እንደዚህ ከተባለ፣ ሶፊን እንደዚህ ካሉ ሌሎች ኢትዮጵያውያን ምን ሊባሉ እንደሚችሉ ሳስበው በጣም ይገርመኛል። በጣም ነው የሚደንቀኝና የሚገርመኝ። አስቡ፣ እቺ ልጅ ዘማሪ ነች። በእሷ መዝሙር አብዛኛው ኢትዮጵያዊ የፕሮቴስታንት እምነት ተከታይ የተባረከ ነው። እውነቱን ብነግራችሁ ማለት ነው፣ ለማድበስበስ ብዬ አይደለም። እኔ ሶፊ እንደውም ባለፈው አግኝቻት የሆነ ቦታ ላይ ሰላም ላስል በደንብ አላናገረችኝም። እኔን ማለት ነው፣ መብቷ ነው። ግን ስላላናገረችኝ ወይም የሆነ ነገር ለእኔ ስላልተመቸችኝ ብዬ እዚች ላይ ጥቃት ሲደርስባት ዝም ብዬ ማየት አልፈልግም። ምክንያቱም በርካታ የኢትዮጵያ ልጆች በጣም ቅን የሆኑ ለሀገራቸው መስራት የሚፈልጉ ደፋር ኢትዮጵያውያን በስም አጥፊዎች ስማቸው የጠፋ ሞራላቸው የተንኮታኮተ እየወደቁ ነው ያሉት። ስለዚህ ለእንደዚህ አይነት ወረኞች ለሌሎቻችሁም ነው የምነግራችሁ፣ የሚሰድቧችሁ፣ የሚያሟችሁ፣ ያላደረጋችሁትን ነገር አድርገዋል ብለው የሚፈጥሩባችሁ ማዕት ቆሞ ቀሮች አሉ፣ የዛሬን ሆዳቸውን መሙላት ብቻ የሚፈልጉ። ስለዚህ አትስሙ በቃ። ሶሻል ሚዲያው በቃ በወሬ ብቻ ነው የተጨናነቀው የዚህ ሀገር። እውነቱን እናገር ከተባለ አዎ አንተም እያወራክ ነው ልትሉኝ ትችላላችሁ። አዎ እኔ አወራለሁ። እማወራው ግን ተጨባጭ የሆነ ነገር ነው የማወራው። ዝም ብዬ እንደ ሶፊያን እንደሚወቅሷት ሰዎች ለኢትዮጵያ መንግስት ባለስልጣናት ይሄን ያህል ሴት እያቀረበች ነው የሚለውን ነገር አልነግራችሁም። ሲጀመር የኢትዮጵያ መንግስት ባለስልጣናት እንደዚህ አይነት ተራና ቅራቅንቦ ነገር ውስጥ አይገቡም፣ እውነቱን ለመናገር ማለት ነው። ይሄ እያለ እንግዲህ እዚች ልጅ ላይ በቃ ወጥታ ይኸው ቪዲዮን እንግዲህ እንደ ቅድም እንዳሳየናችሁ ነው። በቃ ማልቀስ ነው የቀራት ይቺ ልጅ። ለምን ለምን ከተባለ ጥያቄው በቃ እዚህ ሀገር ሰው መኖር የለበትም። ሁሉም ሰው እየተማረረ ኢትዮጵያ የምትባል ሀገር እንዲተው
ሃይማኖቱን እንዲተው እግዚአብሔርን መፍራት እንዲተው ጥሎ ሰው ሁሉ እንዲሰደድ የማይደረግ ነገር የለም። ይሄን የሚያደርጉት እነማን ናቸው? አሉ ውስጥ ላይ እኛ ብቻ እንታይ እኛ ብቻ እንደመት ከዛ ውጪ ኢትዮጵያ እንደፈለገች ትተራመስ የሚሉ ናቸው። ሐላፊነት የሚባል ነገር የለም። በቃ በዚህ በኩል መንግስት እንደዚህ አይነት መረጃዎች የሚያወጡ ሰዎችን ልክ ማስገባት ካልቻለ እንግዲህ ምን ማድረግ እንችላለን? ምን ማድረግ እንችላለን? ማንንም ሰው ወጥቶ እንደፈለገ ማንንም ይሳደብበት ሀገር ይሆነ ነው። ስለዚህ ሶፊ በዚህ አጋጣሚ ሶፊ አንቺ በራስሽ ቆሚ በራስሽ የራስሽን ስራ ስሪ በራስሽ ባትሪ ተንቀሳቀሺ ሰዎች እንዲያሉኝ ብለሽ ስራሽን አታቆሚ። ማንኛውም ነገር በተወኝ ብዙ ነገሮች መስነካካቸው ነገሮች የሚያምሩብሽ ነገሮች እንደሆኑ አቃለው። ውድህቴ ያንቺን ጉዳይ እንግዲህ በዚህ መልኩ ነው እኔ መግለጽን ፈልገው። ከዚህ ባለፈ ስለ ራሴ ደሞ ልምጣላችሁ። ከሶፊያ ሽባባው ቀጥሎ እኔ ነኝ ባለፈው ሳምንት ቁም ስቅሌን ሊያሳዩኝ ሙከራ ያደረኩት። ምንድነው ሲሉ የነበሩት? በላይ ታስሯል ይላል አንደኛው። አንደኛው ደግሞ በላይ ታስሮ ተፈቷል ይላል አንደኛው። አንደኛው ደግሞ ከሀገር ጥሎ ወጥቷል ይላል። በቃ ባለፈው ሳምንት ማአት ማአት ነገር ነበር ስለኔ ሲወራ የነበረው ለኔ በግል ሲደወልልኝ የነበረው። ይሄ ምንድነው የሚያሳየው? በላይ እዚህ ሀገር መኖር የለበትም። በቃ በላይን እንዴትም አድርገን ልኩን እናስገባው ነው። እኔ ልኬን አታስገባኝም አባቴ። እኔ በላይ መንገሻ እባላለሁ። ኢትዮጵያ ውስጥ ዘንጬ ስኖር ነበር በፊትም፣ አሁንም ዘንጬ ነው የምኖረው፣ ወደፊትም ዘንጬ ነው የምኖረው። ልንገርክ አሜሪካ ወይም አውሮፓ ወይም የትም እንግሊዝ ሀገር ቁጭ ብዬ በመንግስት በሰጠኝ የነጻ ቤት ቁጭ ብዬ አይደለም የማወራው። ቢሮ አለኝ ተከራይቼ የምኖረው፣ ላይሰንስ አለኝ የመንግስት ይስጠኝ ንግድ ፍቃድ አለኝ፣ ኮርቼ ነው የምኖረው እየቀያየርኩ። ተመልከት እዚህ ላይ ዛሬ ያደረኳትን ነገር ካሜራማን፣ ይህን ጠጋ አድርገህ ብታሳየው ደስ ይለኛል። እንደዚህ ይሄ ድንጋይ ላይ ቁጭ ብሎ ሲያወራ ለሚውል አሜሪካና አውሮፓ በፍርፋሪ ብቻ የሚኖሩ አሉ። በፍርፋሪ ብቻ ዲሲፕሊን የሚባል የለም። አለባበስ አያውቁ፣ ጸጉራቸውን እንኳን በትክክል አያበጥሩም። ጸጉር ቤት ሄደዋል፣ ጸጉራቸውን የማይከረከሙ ሰዎች ናቸው። ሲሳደቡን የሚውሉት ከሀገር ጠፉ፣ ሊጠፉ ነው፣ ኮበለሉ፣ የሌለ ነገር ፈጥረው ሲያወሩ የሚውሉት። እኔ በሀገሬ ነው የምኖረው። ተመልከት፣ ይሄ ወርቅ ነው። የኮቴ ማጌጫ እንኳን ወርቅ አሰርቼ ነው ማድረግ በምፈልገው ዲዛይን ወርቅ ቤት ሄጄ ፒያሳ ይሄንን ስሩልኝ ብዬ ነው የማደርገው። ወርቅ ልንገር፣ ይሄን የማደርገው ከማንም ኢትዮጵያዊ በልጬ አይደለም፣ ወይም ከማንም ኢትዮጵያዊ ስላነስኩ አይደለም። የራሴ ክብር ስላለኝ ነው፣ ራሴን ስለማከብር ነው። የማንም ቅራቅንቦን ስለማልሰማ ነው። ከቅራቅንቦዎች ጋር ደግሞ አልቀመጥም። ከቅራቅንቦዎች ጋር የምቀመጥበት ወንበር ራሱ እኔን አይመጥነኝም። 24 ሰዓት ሙሉ ላይቭ የምትገቡ ሰዎች ስለ ኢትዮጵያ ነው የምናስበው ስትሉ በጣም ትገርሙኛላችሁ። ኢትዮጵያ እኮ 24 ሰዓት የሚያወራላት ወይም በቀን 3 ላይቭ የሚገባላትን አይደለም የምትፈልገው። ለኢትዮጵያ ሕዝብ ምን ያስፈልገዋል? ኢትዮጵያን እንዴት እናረጋጋ ሰላሟን ብላችሁ መች ሰርታችሁ ታውቃላችሁ? ወሬ ብቻ ትንሽ ኬስ አግኙ፣ አስፍታችሁ አንድ ሰዓት ፕሮግራም ሰራላችሁ። አስመራ አንድ ነገር ሳይፈጠር አስመራ እንዲሆነ ትላለ። አዲስ አበባ ምንም ያልተደረገበት ቦታ ላይ አዲስ አበባ እንዲሆነ ትላለ። ወሬ ብቻ፣ የወሬ ቋቶች ብቻ። በቀን አንድ ፕሮግራም ነው የምሰራው። አንዱንም ፕሮግራም ስሰራ በጥንቃቄ ነው የምሰራው፣ ምን መናገር እንዳለብኝ። ምክንያቱም የምዘራውን ነገር ነው ማጭደው። ይሄ ነው መታወቅ ያለበት። በዚህ አጋጣሚ መናገር የምፈልገው ምንድን ነው፣ የብልጽግና ፓርቲ በጣም በዓለም ላይ ከሚያሳዝኑ ፓርቲ አንዱ የብልጽግና ፓርቲ ነው። ብልጽግና ፓርቲ እኔ አሁንም ተስፋ አልቆረጥኩበትም። በምችለው መልኩ ብልጽግና ፓርቲን ኢትዮጵያን እንዲመራ ሀገሪቱ እንድትረጋጋ ጥረት እያደረግኩ ነው፣ እኔ በግሌ ማለት ነው። በግሌ ምንም የሚደበቅ ነገር የለም። ይሁን እንጂ ብልጽግና ፓርቲን እንደግፋለን፣ የብልጽግና ፓርቲ ጠበቃዎች ነን። ብልጽግና ፓርቲ ለእኛ ከሁሉም ኢትዮጵያዊ ይልቅ ለእኛ ይቆረቆርልናል የሚሉ ድኩማን በብልጽግና ፓርቲ ስም እየነገዱ ነው ያሉት። በብልጽግና ፓርቲ ስም ሌላ ኢትዮጵያዊን ማስቦካት ይፈልጋሉ። በመከላከያ ሰራዊት ስም ሌላውን ኢትዮጵያዊ ማስቦካት ይፈልጋሉ፣ ማሸማቀቅ ይፈልጋሉ። አሉ እንግሊዝ ሀገር ቡቱቶዎች። ስለዚህ ብልጽግና ፓርቲ በብዛት
ሳይሆን በጥራት ነው መደገፍ ያለበት የሚል አቋም አለኝ። ወሮበላ ሚዲያ ሁሉ መጥቶ ስለብልጽግና ያወራል። ሚሰሩ ስራ ሌላ ነው። ምንድን ነው የሚሰሩ ስራ? ብልጽግና ነጥብ ማስጣል ነው። በቃ እኔ ልንገራችሁ፣ የብልጽግና ሰዎች ምሰሙ ከሆነ እነግራችኋለሁ። የተደረገ ያለው ምንድን ነው? እኛን በመስደብ እኛን በማሸማቀቅ እኛ ብልጽግና ፓርቲን እንድንሳደብ እንድንቃወም ከሀገር እንድንሰደድ ነው የተደረገ ያለው ስራ። ይህን እንንገራችሁ። ማንንም አልፈራም፣ ብልጽግና ፓርቲን አልፈራም። እኔ የምፈራው እግዚአብሔርን ብቻ ነው። በፓርቲ ሰበብ፣ በመከላከያ ሰራዊት ሰበብ የማንም ወንበዴ እኔ እንዲያስፈራራኝ አይችልም። ብልጽግና ፓርቲ እኔ መርጨዋለሁ። ራሴ ብርድ ላይ ቆሜ የመረጥኩት ፓርቲ ነው። እኔንም መጠበቅ አለበት። ለማንም ውግና መቆም የለበትም። የመከላከያ ሰራዊት የኢትዮጵያ ቀይ መስመር ነው። ለኢትዮጵያ መከላከያ ሰራዊት ዘብ ነኝ። ዘብ ብቻ ሳይሆን እኔም ወታደር መሆን እፈልጋለሁ። እንግሊዝ ሀገር ቁጭ ብዬ ወሬ ማውራት አይደለም እፈልገው። በወሬ አልሸለምም፣ በተግባር ነው። ግንባር እጄ ነው መሸለም ካለብኝ የምሸለመው በመከላከያ ሰራዊት። ስለዚህ የብልጽግና ፓርቲ ትልቁ ችግሩ ይሄ ነው። ቅራቅንቦ ሚዲያዎች ሲለፈልፉለት እነሱን እንትን ማለት ይፈልጋል፣ መንከባከብ ይፈልጋል። ቅራቅንቦ ፓርቲ ምን ያደርግላቸዋል? የብልጽግናዎች በጣም ኢትዮጵያ ውስጥ እኮ ጂነስ የሆኑ ጋዜጠኞች አሉ። በጣም ኢትዮጵያን የሚያስከብሩ ለእናንተ ብለው በአውሮፓና በአሜሪካ ዲፕሎማት መሆን የሚፈልጉ ኢትዮጵያውያን አሉ፣ ደሞዝ ሳይከፈላቸው ስለ ኢትዮጵያ የሚቆረቆሩ የሚጨነቁ በአሜሪካና በአውሮፓ ኢትዮጵያውያን አሉ፣ ቁጥር ስፍር የሌላቸው ዶክተሮች። ለምን እነሱን አሰሙ? ለንደን ላይ ቁጭ ብለው ኮት ሳይለብስ ጸጉሩን ጸጉር ቤት ሆኖ ሳይበጠር በላይ መንገሻን የሚሳደብ ሰውዬ እንዴት ብልጽግናን ይመጥናል? እንዴት መከላከያ ሰራዊትን ይመጥናል? እንዴት ስለ መከላከያ ሰራዊት መልካም መልካም ነገር ሊናገር ይችላል? መከላከያ ሰራዊትን የሚያከብር ኢትዮጵያዊ ማንንም አይሰደብም፣ ማንንም ሊያስፈራራ አይሞክርም። ሲጀመር ፈሪ አይደለሁም እኔ ማስፈራራት አይቻልም። ስለዚህ የብልጽግና ፓርቲ ትልቁ ችግር ይሄ ነው። ብልጽግና የእኛ ፓርቲ ነው፣ ስለዚህ አርፋችሁ ካልተቀመጣችሁ እንዲናረጋችኋለን የሚሉ ሰዎችን ብልጽግና ዝም በሉ ማለት አለበት። በቃ የተፈለገው ነጥብ ልንገራችሁ በቀላሉ እዚህ ሳምንት ላይ ማለት ነው እኔ ላይ እኔ ከሀገር እንድወጣ እንድሰደድ ሳልታሰር በቃ ሊያስሩኝ ነው ብዬ ደንግጬ በርሬ እንዲሄድ ምናምን አይ እኔ እንደዛ እኔ ኢትዮጵያዊ ነኝ። የምሞተውም እዚህ ሀገር ነው፣ የተወለድኩትም እዚህ ሀገር ነው። እኔ አይደለም እኮ እንግሊዝ ሀገር ያለሁት፣ እኔ አይደለም አሜሪካን ሀገር ያለሁት፣ እኔ አዲስ አበባ ነው ያለሁት። ይሄው ብልጽግና እኔ የተናገርኩ ነው መናገር ያለብኝን ነገር። ስለዚህ እዚህ ሀገር አሁን የተረዳሁት ነገር ልንገራችሁ። እናንተ የፈለገ ነገር ብታመጡ ከዚህ ሀገር ንቅንቅ አንላትም፣ ንቅንቅ አንላትም። አንድ ኢንች ከኢትዮጵያ አልወጣትም። ምሞትም ከሆነ እዚች ሀገር ሞታለሁ፣ ምኖርም ከሆነ እዚች ሀገር እኖራታለሁ። ይህን ነግራችኋለሁ ለሁላችሁም፣ አውሮፓም አሜሪካም ላላችሁ ይሄ አቃጣሪ የሆናችሁ ሚዲያዎች እነግራችኋለን። መከላከያ የኔ የበላይ መንገሻም ጭምር ነው። በተግባር የኔ ነው፣ በተግባር የኔ ነው። በምላስ የእናንተ ሊሆን ይችላል፣ በተግባር የኔ ነው መከላከያ ሰራዊት። ብልጽግና ፓርቲ እኔ ነኝ የመረጥኩት። አንድ እንግሊዛዊ ወይም አንድ አሜሪካዊ መጥቶ ብልጽግና ፓርቲን የመረጠ የለም። እኔ በላይ መንገሻ ነኝ የመረጥኩት፣ ብርድና ፀሐይ የቀጠቀጠኝ። ስለዚህ መንግስት ለእኔ ደግፈኝ ወይም ወግነኝ አይደለም እያልኩ ያለሁት። ኮተት ሚዲያዎች እናንተ በህዝብ ዘንድ እንድትጠሉ ያደርጋሉ ብቻ ሳይሆን እያስደረጉም ነው። በተጨባጭ ሰብስቡ፣ የህዝብ አስተያየት ሰብስቡ፣ አዳምጡ። በቃ የትኛው ሚዲያ ነው መንግስትን እንድንጠላ እየሰራ ያለው የሚለውን ነገር እዩት፣ ያን ለመቃኘት ሞክሩ። ሌላ ነገር የምንላችሁ ነገር የለም። እንግዲህ ክብራትና ክብራን፣ እንግዲህ ስለ ሶፊም ነግሬያችኋለሁ፣ ስለ እኔም ነግሬያችኋለሁ። የሶፊን ያመጣሁት ከእኔ ጋር ለማገናኘት ነው። ይቺ ልጅ እንግዲህ መንፈሳዊ ስራ ነው የምትሰራው። እኔ እስከማውቀው ድረስ፣ እስከሚገባኝ ድረስ መንፈሳዊ ስራ ነው የምትሰራው። እንደዚህ ቅድም እንዳልኳቸው አይነት ተልካሻ ነገርን ሶፊያ ሺባባው ታደርጋለች ቢባል አላምንም። ምክንያቱም የልጅቷ ባክግራውንድ አለ፣ አስተዳደጓ ምኗ ያንን እንትን ይላል፣ አይፈቅድም። ለሶፊ እንደዚህ አይነት ነገር አይፈቅድም። ቢያንስ እንደው ላድርግ ብላ ብታስብ እንኳን የእናቷ የአባቷ የቤተሰቦቿን ክብር ስለሚነካ ሶፊ እንደዚህ አይነት ቆሻሻ ነገር ውስጥ አትገባ። ሶፊና እኔ ብዙም እንትን የምንባባል አይደለንም። በስልክ ሁለት ሶስት ያወርቻታለሁ፣ በአካልም አንድ ጊዜ ባለፈው እዛ ቦሌ አግኝቼ ሳናግራት ብዙም እንትን አይደለች። ቸኩላ ይሁን ምናምን አላቅም። እና ብዙም ለእሷ ጠበቃ ሆኜ አይደለም የማወራው። ምንድን ነው ያለው ኢትዮጵያ ውስጥ? ኢትዮጵያ ውስጥ ውሸት የሚያወራ ይሾማል፣ ይሸለማል። ውሸት የሚያወሩ ሰዎች አይታሰሩም፣ አይከሰሱም፣ አይጠየቁም። ሰው ሁሉ በውሸት ሀገሩን እንዲጠላ
የማድረግ ፕሮጀክት ነው ያለው። ስለዚህ እንደኔ አይነት ኢትዮጵያውያን ካላችሁ ወሬ አትስሙ፣ ወሬ አትስሙ። ስራችሁን ብቻ ስሩ፣ ዘንጡባቸው፣ ቅብርር በሉ። በቃ ይሄው ወርቅ ነው ያረኩት እዚህ ላይ ወርቅ እዚህ ላይ ያደረኩ ማለት እንግዲህ ላንገቴ ለጣቶቼ ለምናምኖቼ ምን ያህል እንዳለኝ ገምት። ቅብርር ብዬ ነው የምኖረው በዚህ ሀገር ላይ። ኪራይ ቤት መንግስት በሰጠኝ አውሮፓ አንድ ክፍል ውስጥ ከነልጆቼ ታፍኜ የምኖር ኢትዮጵያዊ አይደለም። በሀገሬ ኢትዮጵያ ዝንጥ ብዬ የምኖር ኢትዮጵያዊ ነኝ። ስለዚህ እኛ ላይ ፕሮግራም መስራታችሁን ቀጥሉ። ምክንያቱም ለእናንተ እንጀራችሁ ነው፣ ለእናንተ ቡዴና ነው፣ ለእናንተ ሻይ ነው፣ ጠላ ነው፣ ፈርሶ ነው። ይሄ ነው ትርፋችሁ። እኛ በሀገራችን እንደ ማንኛውም ኢትዮጵያዊ እርጥባችንን በልተን ቆላችንን በልተን ግን ዘንጠን እንኖራለን። በቃ ይሄ ነው። በፈረንጅ ፍርፋሪ አይደለም የምንኖረው፣ እነግራቸዋለን። ስለዚህ ክብራትና ክብራን ኢትዮጵያውያን ወሬ አትስሙ፣ ኤርትራውያን ወሬ አትስሙ። የራሳችሁን ኑሮ ኑሩ፣ ቀጥተኛ መስመር ሂዱ። እውነተኛ የሆነ ስራ ስትሰሩ የማይመጣባችሁ ክስና የማይመጣባችሁ ናዳ የለም። ያን ሁሉ እየጠረመሳችሁት ሂዱ። እኔ እንደዛ ነው ስራዬ። አንድ ነገር ስነካ ወደ ላይ ከፍላለሁ። አራት ነጥብ። ክብራትና ክብራን እንግዲህ መልካም መልካም የሚሰሩ ሰዎች እዚህ ሀገር ላይ ጠላት ነው የሚበዛባቸው፣ የታወቀ ነው። ስለዚህ በተሻለን መጠን እኛ ወደፊት መቀጠል አለብን ማለት እፈልጋለሁ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያንና ኤርትራን ይባርክ። አሜን።